የምጽአቱ አባጅ ነጋሪ የዚህ ሳምንት የማንቂያ መረጃ ሰዓታችን ደርሷል። እነሆኝ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አለኝ ወዳጅ ከሩቅ አገር የሚመጣ በታላቅ ክብር የኔ ሙሽራ ጌታ ኢየሱስ የምጠብቀው የድል ንጉሥ በቀደምት ዓመታት ቤታችንን የሰርግ ድባብ እንዲሞላው ካደረጉት ዝማሪዎች እንደ ብርቅ ከሚጠቀሱት መካከል በመካኒሳ መካነ ኢየሱስ ሀ መዘመራን የቀረበው ተናፋቂ ዝማሪ ነበር ለመክፈቻ ያደረግነው። እኛም ከሙሽሪት ቤት ሆነን ቤታችንን ሰርግ እያደረግነው እንገኛለን። የተወደዳችሁ እንግዶችና መጻተኞች እንደምን ከርማችኋል? እንደ እግዚአብሔር ያለ ማንም እንደሌለ እንመሰክራለን። በጉ ክርስቶስ መብራት የሚሆንበት ልዩና አዲስ ሰማያዊ ከተማ ተሰርቶልናልና ደስ ይበላችሁ እንላለን። የምጽአቱ አዋጅ ነጋሪዎች፣ የነጻ መውጣት አዋጅ ለፋፊዎች፣ በድቅድቅ ጨለማ መካከል ድምቅ ያለ ብርሃን በክርስቶስ አለ ብለን አውጊዎች፣ ከክብር ወደ ሌላ ክብር ለመግባት ናፍቀን ጨዋታችን ሰማያዊ ይሁን ብለን ሞጋቾች፣ ምላስ ሁሉ የሚመሰክሩለትንና ጉልበት ሁሉ የሚንበረከኩለትን ከስሞች ሁሉ በላይ ያለውን የጌታ የኢየሱስ ክርስቶስን ስም አንጋሾች ነን። ገና ስናስበው ሐዘናችንን ከልባችን ነቅሎ እንደ ሰባ አንበሳ የሚያዘልለን ታላቅ ተስፋ ስላለን በዚህ ተጽናኑ ተብለናልና ዘወትር እንጽናናበታለን፣ እንፈነድቅበትማለን። ክብር ሁሉ ለእግዚአብሔር ይሁን። ለዚህ ሳምንት ወደ ተያያዘለት ቀዳሚ ወሬ እንሻገር። በአሜሪካ በአሊኖይ ወረዳ የሚገኝ አንድ ትምህርት ቤት የብዙዎችን ትኩረት ስቧል። እንደዚህ ነው፣ ወደዛ እናመራለን። በዚህ ወረዳ የምትገኘው ትምህርት ቤት የብዙዎችን ትኩረት የሳበችው ከትምህርት በኋላ የሰይጣን ክለብ ይቋቋም በሚል በኦንላይን ላይ የታየው የይገባኛል ጉዳይ ነው። በጃንዋሪ 13 በፌስቡክ የተለቀቀ አንድ በራሪ ወረቀት እንደሚያሳየው በሞሊና ኢሎኔ በምትገኝ አዳም ኤሌመንተሪ ትምህርት ቤት በሰይጣናዊ ምስል ያሸበረቀ ካርቱን ላይ ልጆች ከትምህርት በኋላ ሰይጣን ክለብ መተን እንደሰት የሚል ጽሑፍና የሳይንስ መርሃ ግብር፣ የተለያዩ ጨዋታዎች፣ ስነ ጥበብ፣ የእጅ ሥራ ወዘተ በዚህ ክለብ ይካተታል ይላል። ይህ ማስታወቂያ በሺህ ለሚቆጠሩ ሰዎች በፌስቡክ ገጾቻቸው ላይ አነጋጋሪ አድርጎታል። አንዲት የፌስቡክ ተጠቃሚ ሴት ይህንን ማስታወቂያ በፌስቡክ ገጼ ላይ ከለቀኩኝ በኋላ ብዙ ጥላቻ የተሞሉ አስተያየቶች ስለደረሱብኝ ለማንሳት ተገድጃለሁ ስትል ለዩኤስኤ ቱዴይ ተናግራለች። ዩኤስኤ ቱዴይ ይህ የበራሪ ወረቀት ማስታወቂያ ትክክለኛነቱን አረጋግጦ ጄን አዳም ኤሌመንታሪ ትምህርት ቤት ይህንን የሰይጣን ክለብ በትምህርት ቤቱ ለማካሄድ ፈቃድ እንዳገኘች ዘግበዋል። ይህ ጉዳይ ብዙዎችን ቢያስደነግጥም እንደዚህ አይነት ክለቦች ለዓመታት እንደቆዩና በ2016 ዓ.ም በዋሽንግተን ፖስት ሪፖርት መሠረት ሳታኒክ ቴምፕል ይህ የሰይጣን ክለብ በአገሪቱ በተለያዩ የመንግሥት ትምህርት ቤቶች ከኒውዮርክ እስከ አሪዞና፣ እንደገናም በዚያው ዓመት መጨረሻ ደ ሎስ አንጀለስ ታይምስ የዚህ አይነት ክለብ በዋሽንግተን ስቴትም ለማቋቋም እንደታሰበ፣ የዚህ ዘመቻ ዳይሬክተርና የሳታኒክ ቴምፕል ዋና ሹም የሆኑ ጁን ኤቨርት ሲናገሩ We feel that evangelical clubs coming in and proselytizing to children, trying to get other children to convert to their fundamentalist way of thinking creates a need for us to be here with something that presents scientific rationalism by being put forward by a different religious group. They want to balance with Satan? የሰይጣን መቅደሱ ሌሎች ክለቦች ጉድ ኒውስ ወይም መልካም ዜና የተባሉ ክለቦችና ሌሎች በወንጌላውያን ድርጅቶች የሚመሩ ክርስቲያናዊ ስብሰባዎችን ማለትም ወደ መጽሐፍ ቅዱሱ የሚያደሉ መንፈሳዊ ትምህርቶችን ከትምህርት ጊዜ በኋላ የሚያስተምሩ እነዚህን ለመተካት ተማሪዎች እንደ ምርጫ እንዲጠቀሙበት ለማድረግ ነው ብለዋል። አክለውም ይህ ክለብ በትምህርት ቤቱ ወይም በወረዳው ስፖንሰር የሆነ አይደለም በማለት ለዩኤስኤ ቱዴይ በላኩት ኢሜይል ተናግረዋል። ምንጩን ያገኘነው ከዩኤስኤ ቱዴይ ሲሆን ይዘገበችልን ፀሐይ መኮንን ነች። በተለይም ልጆች ያለን ሐሳቡ አይሳትምና በጸሎት መጋደል ግድ ይላል። ከዚሁ ከትምህርት ቤት ወሬ ሳንወጣ የካሊፎርኒያ ዲፓርትመንት ኦፍ ኤዱኬሽን ሲዲኢ ባለፈው ሳምንት ሁለት በመንግሥት ጸድቀው የነበሩ ካሪኩለሞች እንዲነሱ
የወሰኑትንም እስኪ እንደዚህ እንመልከተው። ሲዲ ለዚህ ውሳኔ የበቃው ከተለያዩ ወገኖች ማለትም ከኢኳል ራይትስ ፋውንዴሽን ወይንም ከእኩልነት መብት መስራች፣ ከግለሰቦች እንዲሁም ጉዳዩ ካሳሰባቸው ወላጆች በተመሠረተ ክስ ነው። እነዚህ ሁለቱ ካሪክለሞች ተማሪዎች አዜቲክ ለሚባል አምላክ እንዲጸልዩ የሚያስተምሩና እንዲሁም ለአጋንንታዊ ኃይላት የሚዘመሩ ዝማሬዎችን በመያዛቸው ነው። ይህንን ክስ የያዙ የቶማስ ሞር ሶሳይቲ ጠበቆች እንዳሉት ሲዲኢ የእነዚህ ካሪኩለሞች መነሳታቸውን የሚገልጽ የውሳኔ ማስታወቂያ ወረቀት ለመላው ህብረተሰብ ካሊፎርኒያ ለሚገኙ የወረዳ ትምህርት ቤቶች፣ ቻርተር ትምህርት ቤቶች፣ የካውንቲ መስሪያ ቤቶች እንደሚልክና የመንግሥት ትምህርት ቤት ቦርድም ይህንን ካሪኩለም በካሊፎርኒያ በሚገኙ የመንግሥት ትምህርት ቤቶች ለወደፊት እንደማይጠቀሙበት ተስማምተዋል ሲሉ ተናግረዋል። ምንጫችን አሁንም ሲቢኤን ኒውስ ሲሆን የዘገበችልን ፀሐይ መኮንን ነች። ዜናችን እየቀጠለ ይገኛል። እንግዲህ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ፣ መልኩን ቢቀያየርም ቅሉ። ከወደ እንግሊዝ ያገኘነው ወሬ ከዚሁ መልእክት ጋር ይዛመዳል። እስኪ ወደዚያ እንለፍ። ኪት ዋተርስ የተባሉ ብሪታናዊ የዩኒቨርሲቲ መምህር ፕሮፌሰርም ፓስተርም ናቸው። ወላጆች ለራቁትነትና ለተመሳሳይ ፆታ ግንኙነት በኤልጂቢቲ ዝግጅቶች ላይ ልጆቻቸውን እንዳያጋልጡ በማስጠንቀቅ ፖስት ያደርጋሉ። በዚህ መሠረትም ክስ ይመሠረትባቸዋል፣ ቅጣትም ይበየንባቸዋል። ባህልን ይበርዛሉ፣ ከክርስትና እምነትና ሥነ ምግባር ጋር የሚቃረኑ ተግባራትን ያበረታታሉ። በተለይም በልጆች ላይ ጎጂ ተግባር ይፈጸማል በማለት ይሟገቱ የነበረው የ55 ዓመቱ ኪት ዋተርስ ከመምህርነት ሥራቸው ይታገዳሉ። ያም ብቻ አይደለም፣ በኢሊ ኦፍ ኢሊ የመጀመሪያ ደረጃ ትምህርት ቤት አትክልተኛ ሆነው እንዲሰሩና ፓስተር ሆነው በሚያገለግሉባት ቤተ ክርስቲያን በነፃ እንዲያገለግሉ ይደረጋል። ይህም ከ12 ዓመታት በላይ ያስተዳደሩበትን ቤተ ክርስቲያን ትተው በንብረት አስተዳዳሪነት እንዲሰሩም ይመደባል። በሚያስተምሩበት በካምብሪጅ ዩኒቨርሲቲ የደሞዛቸውን 60% ተቀንሶባቸው እርሳቸውንና ቤተሰባቸውን ለማስተዳደር ፈተና እንደሆነባቸው ቢናገሩም ደስተኛ እንደሆኑና የሚመጣውንም ዋጋ እንደሚከፍሉ ነገር ግን ትውልድን ማስመለጥን እንደሚቀጥሉበት ተናግረዋል። ለጨከኑት ጌታ ጸጋውን ያበዛል፣ ስለ ስሙ የሚከፈለም ዋጋ ይከፈላል። እውነት ግን አርነት ያወጣል። ወደ ሌላ መረጃ እንሻገር። የተወደዳችሁ ተመልካቾቻችን የምትከታተሉት የምፅዓቱ አዋጅ ነጋሪ የዚህን ሳምንት የማንቂያ መረጃ ነው። እንንቃ፣ እናነቃቃ። መረጃዎቻችንን ማግኘት ለምትፈልጉ በዩቲዩብ የምፅዓት አዋጅ ነጋሪ በማለት አግኙን፣ ሰብስክራይብ አድርጉልን። ሼር በማድረግም አብረን የእግዚአብሔር መንግሥትን እናገለግላለን። ቀጣይ የምናሳያችሁ እጅን ራስ ላይ ቢያስጭንም የሚመጣው ይመጣል፣ አስተዋይ ግን ቶሎ ወደ ኢየሱስ ክርስቶስ ያመልጣል። የኖህን ዘመን ስናስብ በተከሰተው የጥፋት ውሃ 8 ሰዎችን እንደያዘች አንዲት መርከብ ብቻ ስትተርፍ ምድር በሙሉ ለውድመት ተዳርጓል። እንግዲህ ሲለመን የነበረ ሕዝብ ዕውቀቱና ሀብቱ የሚያተርፈው ይመስል ሲዘናጋና ሲቀልድ እውነትም ሳይመስለው ድንገት ዱብዳ እንደደረሰበት ዘንድሮም ያንን የመሰለ ክስተት ሆኗል። እጅግ በጣም ያሳዝናል። ሙሉ ከተማ ትናንትና ነበረ፣ ዛሬ ግን የለም የሚያስብል የምፅዓቱ መዳረሻ የልብን ትርታ አስጨማሪ በሩቅ ምስራቅ የምትገኘዋ ቶንጋ በምትባል አገር የሆነውን እናሳያችኋለን። በአንድ አፍታ ሁሉም ነገር ውድም ብለዋል። እጅግ ያሳዝናል። እኛ ግን እንማርበታለን፣ መልእክትም እናገኝበታለን። ከዚሁ ጋር ተያይዞ በአሜሪካ ካሊፎርኒያ ማብቂያ የሌለው የእሳቱ ንዳድና እያወደመ ያለውንም ስንመለከት ምነው ተደጋግሞ ተከሰተ የሚል ጥያቄ ማንሳት ያሻል። ሁለቱንም ተመልክተናቸው እንመለሳለን። ወደዛ እናምራ።
በዚያም ቀን እግዚአብሔር ፈጣሩን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በባህርም ውስጥ ያለውን ዘንዶ ይገድላል ይላል እግዚአብሔር ቃል። የተወደዳችሁ የመጽሐቱ አዋጅ ነጋሪ ቤተሰቦች፣ ባለፉት ጊዜያት ከአውሬው ጋር በተያያዘ መረጃዎችን ማቅረባችን ይታወሳል። ዛሬ ደግሞ ጆሮን ጭው ቢያደርግም ቅሉ ያልተገፈፈው ማረጋችንና ያልተሻረው ስልጣናችን ብድግ ይበል ለማለትም ነው ዓላማችን። እንነቃለን፣ እናነቃቃለን። ይረገጥ የተባለው አናት ላይ ካልወጣሁ እያለ ነውና የብዙዎች የክርስትና እምነት ተከታዮችን ቁጣ የሞላ ጉዳይን እናነሳለን። ዘንዶው የሰይጣን ምስል መሆኑ የታወቀ ነው። በተለይ ደግሞ ሩቅ ምስራቅ አገራት የሚታወቁትም በዚህ ነው። አሁን ግን አንድ እንግዳ ነገር በምድረ ኢትዮጵያ ሰሞኑን ተከስቷል። ያውም ከቻይና ከአዲሱ ዓመት መቀበያቸው መባቻ ጋር ተያይዘው በዓላቸውን ሲያከብሩ በአገራችንም በአደባባይ መታየቱ እንድምታው ምን ይሆን የሚል ጥያቄ ጭሯል። ሆሊውድ ከሰራው ፊልሞች አብዛኛው ፐርሰንቱ ስለ ዘንዶ መሆኑስ አጋጣሚ ይሆን ነው ወይስ በዓላማ ነው? ምንንና ማንን ለማለማመድስ ታስቦ ነው? ይልቁንም ለክርስትና ቀናይነታችንን ዓለም ለሚመሰክረውና አባቶች ብዙ ዋጋ በከፈሉባት ምድር ያለ አንዳች መሳቀቅና ያለ ህፍረት በአደባባይ የወደቀውን እባብ ምስል ይዞ መውጣቱ የተደፈረበት የሰሞኑ አንገብጋቢ ክስተት ወዴት ወዴት እየተኬደ ነው? የማያስብልበት ምንም ምክንያት የለም። ጤነኛ ክርስቲያን እንዲህ እንደ ዋዛና እንደ ቀላል የሚያየው አይደለም። አባታችን መጀገንን እንጂ ሽንፈትን የት አስለመደንና ነው ልባችን የሚናጠው? ምን አይነትስ ግፊት ከኋላው ቢኖረው ነው አገራችን ላይ ይሆናል ተብሎ ታስቦ የማያውቅ አፍቅሮተ ዘንዶ በማን ይናገረኛል ባይነት ተገልጦ የታየው? ሊወገዝ ይገባዋል። የምጽአቱ አዋጅ ነጋሪዎች፣ የሰሞኑ ከረር ያለ ጨዋታችን ነው። በዚህ ጉዳይ ላይ የዘወትር ተባባሪያችን ወንድም ኤርሚያስ መቆያ ተጨማሪ አለው። ወደዚያ እናመራለን። አሳ ጉርጓሪ ዘንዶ ያወጣል የአበው ተረት ነው። በቅርብ ቀን በኦርቶዶክሳውያን የእምነት ተከታዮች ዘንድ በድምቀት በሚከበረው የጥምቀት በዓል አንድ እንግዳ ምስል በአደባባይ ታየ። የጥምቀት ሥርዓት በዋነኛነት በሚከበርበት ጎንደር ከተማ የዘንዶን ምስል ተሰርቶ የሞተ አሊያም የደከመ ሳይሆን አንገቱን ወደ ግራና ቀኝ የሚያንቀሳቅስ የሕያው ዘንዶ ምስል ከአንገቱ ቀና ከደረቱ ኮራ ብሎ በወጣቶች እየተገፋ መታየቱ ይታወቃል። ይህ ፍጡር ብቻውንም አልነበረም። የጅብና የነጭ ሴት ምስልም አጅበውት ነበረ። ሴቷ ኢትዮጵያ የምትወክል እንደሆነች ተገልጾ ነበረ በአንዳንድ ድረ ገጾች። አዎ፣ ከዘንዶ አናት ላይ ሳይሆን ከእግሩ ስር ነበር የምትታየው። ምስሎቹ ምንም ይሁን ምን የኦርቶዶክስ እምነት ተከታዮች መካከል መታየቱና በጥምቀት ያውም ክርስቶስ ተጠምቋል በሚባልበት ቀን ይህ መታየቱ አስደንጋጭ ያደርገዋል። ዘንዶ የሰይጣን ምሳሌ እንደሆነ አያውቁም በማይባልበት የእምነቱ ተከታዮች መካከል ይህ መፈጸሙ ያለ ምክንያት ነው ማለት ያስቸግራል። ምክንያቱን ለማወቅ ስንጎረጉር ዘንዶውን አወጣ ነው የተረዳነውን ሁሉ በአደባባይ መናገሩ ጊዜው ላይሆን ይችላል። ነገር ግን በትርክታቸው ወይም በገደላቸው ላይ እንደሚገለጸው ተክለ ሃይማኖት በዘንዶ ተረድተው ትልቅ ተራራ ወጥቷል መባሉን ይህ ፍጡር ከመጉዳት ይልቅ መርዳቱ ጥያቄ ይፈጥራል። እርሱ ራስህን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ ተባለ እንጂ ተሸክሞ ወደ ተራራ ያወጣል አልተባለም። ጠላት ነውና። ይህንን ፍጡር የሰሜኑ አካባቢ በዘንዶ የሚጠበቅ ጸበል አሊያም ቤተ ክርስቲያን አለ እየተባለ እንደ ዋዛ እንደሚነገር የአካባቢው ሰዎች አውግተውናል። ለመሆኑ ይህንን በመጽሐፍ ቅዱስ የሰይጣን ምሳሌ ሆኖ ተገልጾ እያለ ለምን ይሆን በመልካም ማንነት መተረኩ ጥያቄ አይፈጥርምን? በተጨማሪም በዚሁ በጥምቀት ቀን በአደባባይ በታየው የምስል ትርኢት የጅብ ምስል አብሮ ከብሮ መታየቱ ጅብን ከመናፍስት አሰራር ጋር በማያያዝ በጠንቋዮች
ትእዛዝ ይህንን ፍጡር ለገንዘብና ለሀብት ሲሉ የሚጋልቡ እንዳሉና በውቃቢና ዛር አምላኪዎች ዘንድ እንደ መልእክተኛ የሚቆጥሩት እንዳሉ ይታወቃል። ታዲያ ይህ ፍጡር በአደባባይ ለመክበር መብቃቱ ምክንያቱ ምን ይሆን ብሎ አለመጠየቅ እንደ ቤተ ክርስቲያንም ችላ ብሎ ማየት ዝንጉነት ይመስለናል። ከላይ እንደተገለጸው የዘንዶ ምስል በእኛው ሀገር በግልጽ በአደባባይ ለትርኢት መብቃቱ በሌሎች ሀገራት እየተለመደ ነው። ነገር ግን ዘንዶ ለነሱ የኃይል የብልጽግና የማሸነፍ ምክንያታቸው ነው። በ2012 የራሽያው ፕሬዝዳንት ፑቲን የደስታ መልእክታቸውን ሲያስተላልፉ ዘንዶ ለእኛ የአሸናፊነትና የስኬት ምልክታችን ነው ነበር ያሉት። የተወለዱትም በዚሁ በዘንዶ በሚጠራና በሚወከል ወር እንደሆነ በኩራት ይናገራሉ። Russian Prime Minister Vladimir Putin, born in 1952, a dragon. Media reports and surveys highlight his personality and link it with the success of his career. And he himself echoes back. I was actually born in the year of the dragon. As a rule, these have always been successful times for us. I hope this time too the dragon brings success, prosperity and well-being to every Russian family, to all our people. ሌላው በቻይና ቻይናውያን አዲስ አመት ክብረ በዓል ላይ የዘንዶን ምስል ይዞ ትርኢት ማቅረብ የተለመደ ነው። ነገር ግን ከትርኢቱ በስተጀርባ የዘንዶ ማንነት ለእነርሱ ለህዝብ መልካም እድልን የሚያመጣ የስኬትና የሀብት ምልክታቸው ጭምር እንደሆነ ይነገራል። በብዙ ቤተ መቅደሳቸውም ከአምልኮ ጋር ተያይዞ በግልጽ የሚመለክ ነው። በሩቅ ምስራቅ በአደባባይ በግልጽ የተከበሩ የሚባሉ ሁሉ በአደባባይ ስግደት የሚያቀርቡለት በግልጽ የቻይናውያን አምላክ ነው። በሩቅ ምስራቅ በአደባባይ በግልጽ የተከበሩ የሚባሉ ሁሉ የሚያመልኩት ስግደት የሚያቀርቡለት የሩቅ ምስራቃውያን አምላክ ነው። የክርስትና እምነት ማካሄድ ትልቅ ስደት ያለባት መንግስትም ጭምር የሚጠየቅባት ሀገር እንደሆነች ይታወቃል ቻይና። ዘንዶን የሚያመልኩ ከሆነ ግን የቻይናውያን የባህል መገለጫ ነው ተብሎ ይታመናልና የሚነካውት አይኖርም። ታዲያ ይህ የዘንዶ ምስል በቻይናውያን ብቻ ሳይሆን አሁንም በሩቅ ምስራቅ ሀገራት የተለመደ የአምልኮና የጭፈራ ልምምድ የሚቀርብበት ትርኢት እንዳለ ይታወቃል። ክርስትና በሚያስገድልበት ሀገር ዘንዶን ማምለክ ነጻነት ያለው መሆኑ በእኛም የክርስቲያን ሀገር በመትባልባት በቅርብ ቀናት የመስቀሉ ጌታ አማኞች የሞተላቸው ህዝቦች በአደባባይ ተገኝተው ማምለክና መጸለያቸውን በተቃወሙ የእምነቱ ተከታዮች መካከል የጥምቀቱ ባለቤት ጠላት የሆነው ዘንዶ ቀና ብሎ እየተዘመረና እየታጀበ በመካከላቸው መታየቱ ትልቅ ጥያቄ ካልፈጠረ ምን ይፈጥር ይሆን? ውሃ ሲወስድ አሳ ሲቆ እንዲሉ ወዴት እየተጓዝን ይሆን? አሁን ዓለማችንም በሆሊውድም ሆነ በትልልቅ የፊልም ኢንዱስትሪዎች የዘንዶን ምስል በብዙ ሚሊዮን ዶላር ወጪ እየተሰሩ ለእይታ መውጣታቸው እየጨመረ መጥቷል። ወገኖች ሆይ በዚህን ጉዳይ ብዙ ማለት ቢቻልም ነገር ግን ዘንዶ በቅዱስ ቃሉ በሐዋርያው ዮሐንስ የፍጥሞ ደሴት ራእይ እንዲህ ተገልጿል። ለዘንዶም ሰገዱለት፣ ለአውሬው ሥልጣንን ሰጡታልና ለአውሬው። አውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበትን አፍ ተሰጠው። በ42 ወርም እንዲሠራ ሥልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገን በቋንቋም በአሕዛብም ሁሉ ላይ ሥልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖር ሁሉ ይሰግዱለታል። ጆሮ ያለው ይስማ ይላል። እንግዲህ ይህንን አውሬ የሚወክለው የክርስቶስ ተቃዋሚው
በሰይጣን ሙሉ ስልጣን የተሰጠው አሁን በስውር እየሰራ ያለው ነገር ግን ቀስ በቀስ ዓለምን እያለማመደ የመጣው ነገ ዓለምን ሊቆጣጠር ያለው ዘንዶ የክርስቶስ ተቃዋሚ እንደሆነ አስተውለውታልን? የክርስቶስ ተቃዋሚው የቤተ ክርስቲያን ጠላት የ666 አውሬው ምሳሌ ነው። ቤተ ክርስቲያን ሆይ ንቂ፣ እናነቃቃ፣ እናንቃቃ። ጌታ አብዝቶ ይባርክ። ወንድም ኤርሚያስ ስለሰጠህን ማነቃቂያ መልእክት የምጽአቱ አዋጅ ነጋሪዎች፣ ጸላዮችን፣ አስመላጮችን እናበረታታለን። የወደቀ ይነሳል፣ የፈረሰ ይታደሳል፣ ሐዘንን ደስታና ሐሴት ይተካዋል። በአውሎ ነፋስ እየተናወጠች ላለች የእንደገና አምላክ የጌታዎችን ጌታ ገናናውን ስም እንገልጠዋለን። እምነት አስጨማሪዎች እንጂ ልብ አቅላጮች አይደለንምና እንደ ካሌብና ኢያሱ በእግዚአብሔር ታምነን እንደ እንጀራ ይሆኑልናል በማለት በስሙ እንደፍራለን እንጓደዳለንም። የጨለማውን ሥራ ላለመግለጥም እንደ ሎጥ ሚስት ወደ ኋላ የሚያዞረን የለም። ርስታችን ሰማያዊ እንጂ አፈር አይደለምና እየተጋን ውድ ምሽራችንን እንቀበለዋለን። ለዕለቱ ያዘጋጀነው የምጽአቱ አዋጅ ነጋሪዎች የማንቂያ ድምፅ የተከታተላችሁትን ይመስል ነበር። ቀጣዩ ሳምንታችን ባገኘነው አጋጣሚ ሁሉ የምሥራቹን የኢየሱስ ክርስቶስን አዳኝነት ለሰዎች ሁሉ ለማወጅ የምንቸኩልበት ይሁን። ለዚህም መንፈስ ቅዱስ እንዲያግዘን ፊቱን እንፈልግ። ለእኛም ጸልዩልን። በሐሳብም በገንዘብም በተሰጣችሁ ጸጋ ሁሉ ከጎናችን ሁኑ። በራችን ክፍት ነው። ጌታ ቢፈቅድና ብንኖ በሚቀጥለው ሳምንት በሌሎች መረጃዎች እንገናኛለን። ዜናውን ብስራት ታደሰ አነበብኩ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ የዘወትር ተባባሪያችን ወንድም ኤርሚያስ መቆያ፣ ዜና በመጽሐፍ እህታችንም ፀሐይ መኮንን ነበርን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህናው ነው። ክቡራን ተመልካቾችና አድማጮቻችን የምጽአቱ አዋጅ ነጋሪ ዜና ዓላማችን የቤተ ክርስቲያን የመጨረሻዋን ዘመን አስመልክቶ የምሥራቹን ወንጌል ለሰዎች ሁሉ ማብሰር ነው። በዚህ መሠረት ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተ አንድ መልእክት ልናጋራችሁ ነው። አሁን እግዚአብሔር ባጠገባችሁ እንዳለ ወቁ። ከእናንተ አንድ ነገር ይፈልጋል። ከሰማሁትና ካየሁት መረጃ የተነሳ ልቤ ተነክቷል፣ ሕይወቴን ለፈጠረኝ አምላኬ እሰጠዋለሁ የምትሉ በየትኛውም አገር በየትኛውም ቦታና ሁኔታ ውስጥ በሚመችም በማይመችም መልኩ ላላችሁ ይህን ትልቅ ዕድል እደግመዋለሁ፣ ይህንን ትልቅ ዕድል እንድትጠቀሙበትና እንዳያልፋችሁ የፍቅር አምላክ ጥያቄ እያቀረበላችሁ ነው። ወገኖቼ ነገ የእናንተ አይደለም። ሕይወት እንዲህ እንዳያችኋት ናት። የእናንተ የሆነው ያውም አሁን ነው። ስለዚህ አንድ ነገር ብቻ ይጠበቅባችኋል። ሕይወታችሁን ለመስጠት አሁኑ በዚህ ሰዓት እሺ እንድትሉና እንድትወስኑ ነው። አምላካችንም ታማኝ ስለሆነ አሁኑኑ ይቀበላችኋል። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ እኔም አሳርፋችኋለሁ ስለሚል ለዚህ ለምሕረቱ ብዛት ጥያቄ መልስ ስጡ። የዘላለም ሕይወት ለመውረስ እጅግ በጣም ቀላል ነው። ሁሉም ሰው የኃጢአት ሸክመኛ ነው። እንደ ሮሜ መጽሐፍ ምዕራፍ 3 ከቁጥር 23 እስከ 24 መሠረት ሁሉም ኃጢአትን ሠርተዋልና የእግዚአብሔርም ክብር ጎሏቸዋል፣
በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ስለሚል ኃጢአተኛ መሆናችንን በማመንና እንዲያው በጸጋው ይጸድቃሉ ስለተባልን በመስቀል ላይ የሞተልንና ከሞት የተነሳልንን በልብ በማመንና ይቅር በለኝ ለማለት በአፍ በመናገር ከሞት ወደ ሕይወት መሻገር ይሆናል፣ በእርግጠኝነት ይሆናል። ስለዚህ ይህ የንስሐ ጸሎት ይባላል። አሁን እጅግ ወደ ተወደደው ደቂቃ ጋር ደርሰናል። እኔ የምለውን ተከትላችሁኝ በእምነት በሉት። እግዚአብሔር አምላክ ሆይ በፊት ቀርብ ያለው እኔ ኃጢአተኛ ነኝ፣ ይቅር በለኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደ ሞተ እንደ ተቀበረና እንደ ተነሳ ዛሬም ሕያው እንደሆነ በሙሉ ልቤ አምናለሁ፣ በአፌም እመሰክራለሁ። ከዛሬ ጀምሮ የሕይወቴ ጌታ አንተ ነህ። በክቡር ደምህ እጠበኝ፣ ልጅህም አድርገኝ። ስለ ተቀበልከኝ ከሰይጣን ባርነት ነፃ ስላወጣኸኝ አመሰግናለሁ። ስላዳንከኝ ልጅ ስላደረከኝ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ፣ አከብርሃለሁ። ከዚች ደቂቃ ጀምሮ የሕይወቴ ጌታ ነህ፣ አምላኬ ነህ፣ አመልክሃለሁ። በሕይወት መዝገብ ላይ ስሜ ስለ ተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ምራኝ፣ አሳድገኝ በጌታ በኢየሱስ ክርስቶስም። አሜን አሜን። ሃሌሉያ! እንኳን ደስ አላችሁ፣ በድጋሚ እንኳን ደስ አላችሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዳግም ተወለዳችሁ ማለት ይሄው ነው። በዚህ ሰዓት በአንድ ኃጢአተኛ ንስሐ መግባት በሰማይ በመላእክት ፊት ታላቅ ደስታ ሆኗል። ይህን ያደረግነው በእምነት ነው። ጌታ ተቀብሏችኋል። አሁን ብትሞቱም አይቆጭም። ሁለተኛ ሞት የሚባል አለ፣ ከዚያ አመለጣችሁ። በመጨረሻ የምነግራችሁ ነገር መጽሐፍ ቅዱስን አንብቡ፣ ሁልጊዜም ደግሞ ጸልዩ። በአካባቢያችሁ ወደሚገኝ ቤተ ክርስቲያን ሂዱና ከእነርሱ ጋር ኅብረት አድርጉ። በየቀኑ መጸለይን ደግሞ እንደዚሁ ተለማመዱ። ወደኋላ እንዳትመለሱ። በቅ ሰይጣን በእናንተ ሕይወት ላይ ምንም መብትም ሥልጣንም የለው። ከዚህ በኋላ ደስ ይበላችሁ። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።